ዛሬ ማንን ላንሳ? ዘማሪ ምርትነሽ ዘማሪ ቴድሮስ ዮሴፍ ይውጣና ሚዲያ ላይ እኔ ስለ ወንጌላውያን ማወቅ ፈልጋለሁ። ማሳሰቢያ የምራቸው ነው ግን በቃ የምር የምር አሁን ምን አትቀልያቸው በኢየሱስ ተቀልዶበታል ነው ፈሪ ቴድሮስ ዮሴፍና ምርትነሽ ለምን ይጠይቃሉ ነው አንዴ የታጠቀ አንዴ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ ሲፕራቲ ቤተሰቦች ሁላችሁም በእያላችሁበት እንደምንቆያችሁ እኔ ቸሩ መድኃኔዓለም የተመሰገነ ይሁን ደህና ነኝ። እንግዲህ ዛሬም እናንተን ቁም ነገር ታገኙባችኋላችሁ ብዬ ባሰብኳችሁ ቪዲዮዎች ድጋሚ ተመልሼ መጥቻለሁ። እንግዲህ ለዛሬ ካዘጋጀሁላችሁ ቪዲዮ እንግዲህ ሁላችሁም እንደምታውቁት በዚህ ሳምንት ውስጥ ሶፊያ ወደ ኦርቶዶክስ መጣ ጥያቄዎችን እየጠየቀች ነበርና በዚህም በጣም ብዙ ፕሮቴስታንት ወንድሞቻችን ተናደውባት ነበር። እና አሁን ከፕሮቴስታንት ወገን እየተነሳ ያለው ጥያቄ ምንድነው? ለምን ዘማሪ ምርትነሽና ዘማሪ ቴድሮስ ዮሴፍ ለምን ወደ ሚዲያ መጥተው ስለ ፕሮቴስታንት ወይ ስለ ወንጌላዊ አማኛን ለምን አይጠይቁም ይያሉ ሐሳብ ሲያነሱ ነበርና ሲጀመር ሶፊያ ጥያቄ ስታነሳ የነበረው ጥያቄ ስለፈጠረባት ነው ስለ ቤተክርስቲያን። ስለዚህ ሄዳ ኦርቶዶክስን ጠየቀች። ነገር ግን ዘማሪ ቴድሮስና ምርትነሽ ምን ፈልገው ነው ወደ ፕሮቴስታንቱ ሄደው ጥያቄ የሚጠይቁት? ይሄንን ላይቭ ላይ ቁጭ ብለው ሲያወሩ ነበርና ስለ ዘማሪዎቻችን አንዳንድ ሐሳብ ሲያነሱ ነበር። እሱን እያነሳን መልስ የምንሰጥ ነው የሚሆነው። በመቀጠል ያዘጋጀውላችሁ ቪዲዮ እንግዲህ ሁላችሁም ስለ ተሐድሶ ቡድን ታውቃላችሁ ብዬ አስባለሁና ስንቶቻችን ግን በእነሱ እንደተታለልን አናቅም። እንግዲህ የቤተ ክርስቲያን ስርዓት ይቀነስ ብለው የወጡ የድሮ እህትና ወንድሞቻችን ናቸውና ጾም አያስፈልግም አንዳንድ ቀኖናዎችን በሙሉ እየቀነሱ ወጥተው ተሐድሶ ተብለው ተጠርተዋልና ብዙዎቻችን እንግዲህ እኛን ስለሚመስሉ የነሱን ስብከት እንሰማለን መዝሙራቸውን እንሰማለንና ዛሬ እሱን ቪዲዮ አንድ ወንድማችን ግልጽ አድርጎ ያስተምረናል። በመቀጠልም እንግዲህ ልጅ ቢኒ ስለተነሳበት ጥያቄ መልስ ሰጥቷል። አሁንም ቢሆን እህታችን አልቶቹም እና ያጨናነቀችው ትገኛለች። እሱም በጣም ጥሩ መልስ መልሶላታል። ወደ መጨረሻ ላይ ማቀርብላችሁ ነው የሚሆነው። ለዛሬ ያዘጋጀውላችሁ የሳምንቱ ቪዲዮ ይሄንን ይመስላል። ይሄ ቪዲዮ ለተዋህዶ ልጆች ብቻ ነው። የተዋህዶ ልጆች አሉናችሁ ስኮር ማለት ትችላላችሁ። የተዋህዶ ልጆች አንድ ጥያቄ እስኪ ልጠይቃችሁ። ቤተክርስቲያን ስትሄዱ ምን አይነት ስሜት ይሰማችኋል? ኮመንት ላይ በአንድ ቃል ግለጹልኝ። እንደሰማችሁት ነው የሳምንቱ ቪዲዮ ይህንን ይመስላል። ምን ይሰማችኋል ቤተክርስቲያኑ ስትሄዱ? የሳምንቱን ጥያቄ ደግሞ እንደዚህ ስል ወደ እናንተ አቀርባለሁ። ዛሬ እሁድ ነው። ሁላችሁም እንግዲህ አስቀድሳችሁ መታችሁ አሁን አረፈ ብላችኋል። ወደ ማታ አካባቢ ቅዳሴ ምን ማለት ነው? የዛሬ ሳምንቱ ጥያቄ ይህንን ይመስላልና ሁላችሁም ኦርቶዶክሳውያን በሙሉ ቅዳሴ ምን ማለት ነው የሚለውን ጥያቄ አቅርብ ያለው በክርስቶስ ፍቅር መልሳችሁን ኮመንት ላይ አስቀምጡልኝ። ለዚህ ዩቲዩብ አዲስ የሆናችሁ እኔ ዘማሪ አማኑኤል መኮንን እባላለሁ። ቻናሉን ሰብስክራይብ በማድረግ ሁሌ የምለቃቸውን ቪዲዮዎች ማግኘት ትችላላችሁ። ላይክ በማድረግ ወደ ዛሬ ቪዲዮአችን እንለፍ። እንጨት ወይም ደግሞ ኢየሱስ ክርስቶስ የተሰቀለበትን መስቀል እንድታከብሩ መጽሐፍ ቅዱስ ስለማይደግፍ ከእንደዚህ አይነት ልክ ካልሆነ መጽሐፍ ቅዱስ ያካሄድ እንድትቆጠቡ ምክሬ ነው። የጌታችን ኢየሱስ ክርስቶስ መስቀል ክብር ይገባዋል ወይስ አይገባውም ከሚለው ጋር በተያያዘ መጽሐፍ ቅዱስ ምን ያስተምራል የሚለውን ለመረዳት ቀረብ ብሎ መጽሐፍ ቅዱስን መመርመር ይጠይቃል። ከዚህ ጋር በተያያዘ መጽሐፍ ቅዱስ ምን ያስተምራል የሚለውን ለመረዳት ያመቸን ዘንድ አስቀድሜ አንድ ሐሳብ ሰጣችኋለሁ። በደንባራችሁ ተመልከቱ። በኦሪት ዘጸአት ምዕራፍ 20 ከቁጥር 24 ጀምራችሁ ስትመለከቱ እግዚአብሔር አምላክ ሙሴን አንድ ነገር ያዘዋል። ይህም መሠዊያን አዘጋጅልኝ በማለት ነው። በዛ መሠዊያ ላይ የተለያዩ መስዋዕቶች ይቀርባሉ። ቁጥር 25 ላይ አንድ የተናገረው ትልቁም ነገር አለ። ይህም ምን የሚል ነው? የድንጋይን መሠዊያ ብታደርግልኝ ይላል። ተመልከቱ የኔ ተወዳጆች፣ የድንጋይ መሠዊያ ብታደርግልኝ ብታደርግልኝ ይላልና ያ መሠዊያ የማን ነው? የራሱ የእግዚአብሔር ነው። ብታደርግልኝ ብረት በነካው ደንጊያ አትስራው ይለውና በመሳሪያ ብትነካው ታረክሰዋለህ ይለዋል። በመሳሪያ ብትነካው መሠዊያዬን ታረክሰዋለህ። መሠዊያዬን ታረክሳለህ ብሎ ከተናገረው ያ መሠዊያ አስቀድሞ ምን ያለ ነበር ማለት ነው? የተቀደሰ ነበር ማለት ነው። እግዚአብሔር አምላክ መሠዊያውን ይቀድሰዋል፣ ያከብረዋል። ይህ ብቻ አይደለም። ቀጠል አድርጎ ቁጥር 25 ላይ አንድ የተናገረው ነገር አለ፣ ወይም ሙሴን ያዘዘው ትእዛዝ አለ። ይህ ምን የሚል ነው? ሀፍረተ ስጋ በእርሱ ማለትም በመሠዊያዬ እንዳይገለጥ ወደ መሠዊያዬ በደረጃ አትውጥ
ውጣ ብሎ ያዘዋል ሰው ወደ መሰዊያ ስትወጣ በደረጃ ሊሆን አይገባም ለምን ሀፍረተ ስጋ በእርሱ ሊገለጥ ወይም ደግሞ በመሰዊያ ሊገለጥ አይገባምና የኔ ተወዳጆች እናውቀዋለን እንረዳዋለን እግዚአብሔር አምላክ መስዋዕትን ይቀበላል መስዋዕትን መቀበል ብቻ ግን አደግሞ አይደለም ያ መስዋዕት የሚቀርብበት መሰዊያ ደግሞ በዚህ ደረጃ ሲያከብረውን ያለን ይህን ነገር የምናነሳበት ምክንያት ምንድነው እነዚህ ሁሉ ነገሮች ይመጣ ዘንድ ላለው ምልክት ማነው ጥላ ወይም ደግሞ ምሳሌ ናቸውና ነው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 9 ቁጥር 9 ላይ እነዚህ ሁሉ ነገሮች አሁን ላለው ነገር ምሳሌ ነው ይለናል ሰው ከዚህ ጋር በተያዘ በመልኩ ምሳሌ እንደሚውላሳያችሁ በዕብራውያን መልእክት ምዕራፍ 10 ቁጥር 5 ላይ እንዲህ ብሎ ቅዱስ ጳውሎስ ይናገራል ወደ ዓለም ሲገባ መስዋዕትና መባን አልወደድክም ነገር ግን ስጋን አዘጋጀህልኝ ይላል ይላል ሰው መስዋዕትና መባን አስቀድሞ ሲቀርቡ የነበሩትን እግዚአብሔር አምላክ በእነርሱ ደስ አላለውም ስለዚህ ለቃል ስጋን አዘጋጀ ያንን ስጋ ጌታ ኢየሱስ ያቀርበው ዘንድ ስለዚህ ያንን ስጋ አንድ ጊዜ ፈጽሞ አቀረበው እዛው ዕብራውያን 10 ቁጥር 10 ላይ እንደተናገረው የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል እንዴ ይህንን ስጋውን ምን አድርጎ አቀረበው ከተባለ መስዋዕት አድርጎ እዛው ቁጥር 12 ላይ እርሱ ግን አንድን አጥያት ለዘላለም አቀረበው አንድን መስዋዕት ለዘላለም አቀረበው በእግዚአብሔር ቀኝ ተቀመጠ እንዴ ማለት ነው ሰው መስዋዕት አድርጎ ነው ያቀረበው ይህ ድንቅ የሆነ መስዋዕት ምን ላይ ነው ያቀረበው ሲባል ድንቅ የሆነው መሰዊያው መስቀሉ ላይ ጌታ ኢየሱስ እንግዲህ ስጋውን ያቀረበው ምን ላይ ነው መስቀሉ ላይ ነው የኔ ተወዳጆች አስቀድሞ የነበረው እንግዲህ በሬዎች በጎች የሚሰውበት ያ መሰዊያ በዛ ደረጃ ከከበረ እውነተኛው መስዋዕት ክርስቶስ ኢየሱስ የቀረበበት ድንቅ የሆነው መሰዊያ ምን ያህል ይከብር ይሆን ወራቄ ጸረው ወንባ ኩንተ ነው የምራችሁ ነው ግን በቃ የምር እግዚአብሔር ይሄንን ይወዳል በዚህ መሰገናል ብላችሁ ነው ምታስቡት እኔ እኮ የፓስተሮቹ ነገር በቅቶኛል መድረክ ላይ ወጥተውም እንደዚህ የሚጨማለቁት ሰዎች በቅተውኛል ህዝቡ ምን ሆኖ ነው ምን ያክል ቢታወር ነው ምን ያክልስ ቢደፈን ነው ቁጭ ብሎ እንደዚህ የሚከታተለው እግዚአብሔርን አመሰግናለሁ ለእግዚአብሔር ዘምራለሁ የእግዚአብሔርን ቃል እሰማለሁ ብሎ ከቤቱ የወጣው ህዝብ እንዴት ቁጭ ብሎ ይህንን ይከታተላል? ይሄ እኮ በእግዚአብሔር ላይ መቀለድ ነው። እግዚአብሔር እኮ አይዘበትበትም፣ አይቀለድበትም። ብዙዎቻችሁ እንደዚህ አይነት ቪዲዮ ስታዩ እንደምትስቁ አውቃለሁ። ይሄ የምር አያስቅም። እኔ እምባዬ ነው የሚመጣው። ይሄ እኮ በቃ እግዚአብሔርን መሳደብ ነው እኮ። እግዚአብሔር ይህንን ይወዳል፣ ይህንን ነው የሚፈልገው ብሎ እኮ ነው እንደዚህ የሚያደርጉት። ለምንድን ነው እንደዚህ የምታደርጉት ሲባሉ እኮ ለኢየሱስ ነው። ለኢየሱስ ምንም ብንሆን ያንሰዋል እኮ ነው የሚሉት። የምር እግዚአብሔር ይህንን ነው የሚወደው? የምራችሁ ነው? የምር ቪዲዮን እንደተመለከታችሁት ነውና ሐዋርያቶች የሚናገሩት አንድ ቃል አለ። እንኳን አሁን ባለንበት ዘመን ይቅርና ክርስቶስ እንኳን በሚያስተምርበት ሰዓት ላይ ሐሰተኛ ነቢያቶች ቀድመው እንደተነሱና ብዙዎችን ያስቱ እንደነበረ ሐዋርያቶች በመልእክቶቻቸው በሙሉ ነግረውናልና ዮሐንስም ራእዩን ሲመለከት የተናገራት አንድ ነገር አለች። በጣም ብዙዎቹ ሲጠፉ ሲሞቱ እንዳየና ከበጉ በሚወጣው ሰይፍ ሲበሉ እንደነበር ይነግረናል። ከነዛ መካከል እንግዲህ ሐሰተኛ ነቢያቶች ናቸው። ስለዚህ ሁላችሁም ቢሆን መደናገጥ የለባችሁም በያስባሉና ሊሆን የተባለው ሊሆን ግድስ ከሆነ ድረስ እኛ ግን አሁንም ቢሆን በዚህ ቀጥተኛ መንገድ እግዚአብሔር አምላክ ፍጻሜያችንን ያሳምርልን እላለሁ። አባታችን አባ ገብረ ኪዳን ስለ ፕሮቴስታንት እንግዲህ አሁን ያያችሁትን ቪዲዮ እንደተመለከታችሁት በጣም ሲቀለድበት ነበርና መምህራችን ደግሞ አንድ ነገር ያስተምሩናል። እስቲ እንመልከት። አሁን መናፍቃን ይያቸው በኢየሱስ ተቀልዶበታል ነው የሚሉት። 158 ጾመ ሐዋርያት ጾመ ሐዋርያት 158 እሺ፣ ማን ቀለም ማን ቀረም? ጾመ ሐዋርያት ማን ብለናል? ጾመ ድህነት። ጾመ ድህነት ደግሞ በሳምንት ሁለት ቀናት ያው ከዚያው እየገባች ስለምትቆጠር ስንት አድርገን እንቁጠራት? ስንት ቀን ትሆናለች? 104 አይ ከጾም እየገባች ትቆጠራለች። እሱስ በሸስቲ 50 ቀን ብላችሁ ያዟ ዝም ብላችሁ ከዚያው እየገባች ስንት ሆነ? አቤት 108 አሁን ደግሞ ጋድ ጨምርበት ሁለት ጋ ሁለት ቀን
ለመታየት 210 ቀን አለ። አሁን 2 ከ365 ቀን አሁን ደሞ ጽጌ ተጨምራለች። ጽጌ ተጨምራለች ማለት ድሮ የሌለችውን አሁን አመተናታል ሳይሆን የበረከት ጾም ናት ነው። ህግ አርጎ ግን መመጻደቅ ደሞ ነውር ነው። ጾመ ጽጌ መጾም ነው እንጂ ከሰካዋጅ ጾማት አንዱ ነው ማለት ነውር ነው። የበረከት ጾም ነው። የተቻለ ይጾመው ያልቻለ ግን በምእመናን ላይ ሐዋርያት ያልሰሩትን ሸክም አናሸክም። የጾም ይሆንላቸው ቢጾማት የእመቤታችን የስደቷን በረከት ያገኛሉ። ይሄን እሺ ከጾሙ ደው ጾመ ጽጌ ደግሞ 40 ሆነ እስቲ ለሚጾሙ ተጨምረን ስንት ሆነ? 200 ሆነ? 250 በቃ እንግዲህ 100 ቀን ሲቀር በቀር 200 ቀን ልጆቿን በክርስቶስ ፍቅር ስለ ጽድቅ እንዲራቡ የምታረገው ይክሻል። እነዚያ ደግሞ ክርስቶስ ጾሞልኛል ይላሉ። 365 ቀን የሚያበሉ ናቸው ማለት ነው። ልጆቿን ከስጋ ይልቅ ለመንፈስ እንዲያደሉ መከራውን ተቀጥቅጠው እንዲያሳልፉት በሕማማት እያደረገች መስቀል የምታሸክማቸው እቺ ቤተክርስቲያን ናት። ከዚህ በላይ ደግሞ ከዚህ ጾም በላይ በንስሐ በቀኖና የሚሰጥ ጾም ደግሞ አለ። እንዲች ቤተክርስቲያን ክርስቶስን ያላሰበችው ምንድነው? የነገስታት ነው። ጸሎት ስንከፍት ራሱ ስንከፍት እንደው እግዚአብሔርስ አምላካ ማለት እግዚአብሔርስ አይደል እንዴ? የነገስታት ንጉስ የጌቶች ጌታ ብለን ነው አቡነ ለማለት ራሱ እነሱ እኮ አቡነም አይሉ ወይ መድኃኒዓለም አቡነ ራሱ በቀር አንድ አይሉ በኢየሱስ ስም እጸልያለሁ ብቻ ነው የሚለው። እሱ ግን እንደው አቡነ እንኳን ያችን ያላትን እንኳን አቡነ አይሉም ባይሆን አቡነ እንኳን ለማለት እኛ ደርሰን አቡነ ዘበሰማያት አንልም። የጌቶች ጌታ የነገስታት ንጉስ የሚሆን ልጅ እንዲህ ብሎ እንዳስተማረን አባታችን ሆይ ለምን እንደምናስተምር። ስለዚህ እንዲሁ በደከመበት በተሰቃየበት ሳምንት ዜማ ምችል ይሆን ነው በዜማ አይደላችሁ ነበር ለከ ኃይል ክብሮ ስባት አማኑኤል አምላኬ ለከ ኃይል ክብሮ ስባት ኦ እግዚእየ ኢየሱስ ክርስቶስ እያልን እንጸል። ከዛ አቡነ ዘበሰማያት ይትቀደስ ስምከ ለአምላክ ይደሉ ክብሮ ስባት እስከ ለዓለም ለስሉስ ይደሉ ክብሮ ስባት እስከ ለዓለም ለማያዊ ይደሉ ለክርስቶስ ይደሉ ለኢየሱስ ይደሉ ለአማኑኤል ይደሉ ለመስቀሉ ይደሉ ለሕማሙ ይደሉ እምት እንደ ማናሪች ቢትክሻልች እንደዚህ ምትለው ከራስ ጠግሩ እስከ እግር ጥፍሩ ድረስ ለእጆች ለጥፍሮች ለአንገት እያለች ማለት ሰላም ለክሳድቅ ግብረ መንፈስ ቅዱስ ኬንያ አዳም ስና ወመንክር ላያ ኢየሱስ ክርስቶስ ነቢዩ ሐዋርያ አመወፃ ስሟት ይቅባድ ያመኩሉ ሶርያ ብፁዓት አይንት ያከ ዘርያ እያለች የምታመሰግር አንተን ያዩ አይኖች ልዑዳን ክቡራት ናቸው ምትለው ብቻ አይደለች እች ሙሽራ ቤተክርስቲያን ከእግር ጥፍሩ እስከ ራስ ጠጉር ጸጉሩ አለኝ ልብሱ አለኝ እጁ ያረፈበት መስቀሉ አለኝ የምትል ይህች ክርስቲያን የሌላቸው እንደ አርዮሳውያን እና መናፍቃን ሁልጊዜ ምንድን ነው የሚያደርጉት ካልኳችሁ ምንድን ነው የተቆረቆሩ መምሰል ቋሚ አስተምሮ ስለሌላቸው ለጊዜው እምነታቸው መደበቅ አፍኒ ወልብኒ ህቡረ ይመኑ ቅዱስ ጳውሎስ ያለው አፍም ልብም ምን ይበሉ ነው አንድ ሆነው ይመኑ። መናፍቃን ግን የፈለጉትን ስራ እስከሚሰሩ ድረስ በአፋቸው እመቤታችን ታምናል እኔ ግን እኮ ማርያምን እወዳታለሁ ይላል እኔ በዚህ አምናለሁ ይላል አስመስለው። እኛ ግን ተመልከቱ እኔ እኮ ይደንቀኛል እኮ ክፋታቸውን ሰርተው እስኪጨርሱ እምነታቸውን እንኳን አይመሰክሩትም። ሁልጊዜ የማትመሰክረው ሃይማኖት ደግሞ ሃይማኖት አይደለም። ሃይማኖቶቹ ሲፈልጉ በተንኮል የሚሰሩት ሲፈልጉ ከሌላ ጋር የሚቆሙበት አንድ ላይ ከሌሎች ጋር የሚጸልዩበት ነው። የመናፍቃን አንዱ ጠባያቸው ማስመ አባ ገብረ ኪዳን ቃለ ሕይወት ያሰማልን። ያው በፕሮቴስታንት ዓለም የሚነሱ ብዙዎች ናቸውና፣ ነገር ግን ቤተክርስቲያን ምን ብላ ታስተምራለች? ንጉሳችን ክርስቶስ እስከሆነ ድረስ እሱን መምሰል መቻል አለብን። በሱ ደረጃ ክርስቶስ ተጠምቋል፣ እኛም እንጠመቃለን፣ ጾሟል፣ እኛም እንጾማለንና በዚህ በንጉሱ መንግስት ውስጥ የምንኖር ከሆነ የግድ ንጉሱን መምሰል አለብን በሁሉ ነገር። ቅዱስ ጳውሎስ እንደተናገረው ነው፣ እኔ ክርስቶስን እንደምመስል እናንተም ክርስቶስን ምሰሉ ብሏልና፣ እቺም ቤተክርስቲያን እንግዲህ ራስ የሆነውን ክርስቶስ እንድንመስል ታስተምረናለች። መምህራችን ቃለ ሕይወት ያሰማልን። አሁን ያዘጋጀውላችሁ ቪዲዮ ልጅ ቢኒ መልስ ሰጥቷልና ከስር እንግዲህ ምን ብለው ኮመንት እንደጻፉለት፣ እሱ ደግሞ ከላይ ነው መዝሙር የሚዘምረውና ኮመንቱን በደንብ አድርጋችሁ አንብቡት። ክርስቲያን ነኝ ዜግነቴ ሰማያዊ፣ ዘሬ ከግንዱ ነው ከክርስቶስ ከናዝራዊ
እስከሞት ለታመን ተጠርቻለሁና አያቆመኝ ማይበሌ ዛሬው ፈተና። ብዙዎቻችሁ የተላከለት ቴክስት ላይ እንበብላችሁ ይችላል። ቴክስቱን ላንብብላችሁ። እሺ እንደዚህ ይላል። ሰላም ቢኒ አዋራኝ ፈልጌ ነው። እንዳዘንክብኝ አውቃለሁ። ይቅርታ ጠይቃለሁ። እኔ ግን እኔና እናት እናወራ ነገሮችን በቀላሉ ማስተካከል ይቻላል። የሆነው ሆኗል። እኔ ለስሜ ለምንም አልጨነቅም። ግን ማስተካከል እየቻለን ቀን እያራዘምክ ራስ ላይ ሌላ መዘዝ አትጥራ። ሚዲያ ላይ አይዞህ የሚሉ ሁሉ ወደው እንዳይመስልህ። ነገ የሆነ ነገር ብትሆን ዞሮው አያዩህም። ሁሉምና አትፍራ። ቀን ያራዘምከው ለምንድን ነው? አጠገብህ ያለው የራስህ የምትለው ጓደኛ አስቦልህ አይደለም? የባሰ እየተበተበትክ ነው። ብቻ አዋራይ ነገሮች እናንተ አውርተን መፍታት እንችላለን ስትል ናት ያል ልካለት ነበርና እሱም የመለሰው መልስ እንደምትመለከቱት በኮሜንት የተቀመጠለትን ወይ በቴክስት ላከችለትን በቪዲዮ ተናግሯልና እኔ ክርስቲያን ነኝ፣ ዜግነቴ ሰማያዊ፣ ስሬ ሁሉ ከክርስቶስ ከናዝራዊ ነው የሚል መዝሙር አንድ ላይ አድርጎ ልኳልና አሁንም ቢሆን ያው ቁርጥ ያለ መልስ ከአንደበቱ አልወጣም። ነገር ግን መዝሙሮቹ ደግሞ የሚናገሩት እየነገሩን ያሉ መዝሙሮች እሱ ክርስቲያን እንደሆነና ክርስቲያን ደግሞ በምን አይነት መሰረት ውስጥ እንደሚኖር እንደዚህ አይነቱን ትግባር ጭራሽ እንደማያደርገው ለጊዜው የመጣበት ፈተና አድርጎ እንግዲህ በመዝሙሮቹ በሙሉ እየሰራ ነውና ባለፈውም እመቤቴ እርጅኝ ከዚህ ፈተና አውጪኝ የሚል መዝሙርም ሲያዘዋውር ተመልክተናል። እና አሁንም ቢሆን ቁርጥ ያለ መልስ ካንደበቱ አልወጣም። ነገር ግን ሁሉ ነገሮቹ የሚያስታውቁት ምንም ነገር እንዳላደረገ እንደዚህ አይነቱንም ነገር እንደማያደርገው ነው። አሁንም ግን እህታችን ቢሆን አልተወቹምና ስለ ልጅ ቢኒ ያላችሁን ነገር አሁንም ቢሆን ኮሜንት ላይ አስቀምጡልኝ። ከሰሞኑን እንግዲህ ሶፊያ መታ ጥያቄ ስትጠይቅ ነበረ። ፕሮቴስታንቶች በጣም ተናደውባታል። ለምን ግን በሷ ቢናደዱ ምርትነሽና ቴዲ ላይ እንደዚህ ብለው ሊያነሱ እንደቻሉ ቪዲዮውን እንመልከትና ሐሳብ እንሰጣለን። በኦርቶዶክስ ቤተክርስቲያን ውስጥ ለምሳሌ ማን እንላንሳ? ዘማሪ ምርትነሽ። ዘማሪ ምርትነሽ አለች፣ ትልቅ ኤክሳይንቷ ዘማሪ ነች። ዘማሪ ምርትነሽ ቲክቶክ ላይ ወጣ፣ ለወንጌላውያኑ ጥያቄ አለኝ፣ ወንጌላውያን ቤተክርስቲያንን ማወቅ ፈልጋሉ ትላለች። አትልም ትላለች? እንደዛ አትልም፣ በፍጹም አትልም። እንደዛ ትላለች? በፍጹም በፍጹም። እስቲ ዘማሪ ቴድሮስ ዮሴፍ ይውጣና ሚዲያ ላይ እኔ ስለ ወንጌላውያን ማወቅ ፈልጋለሁ እና እስቲ ንገሩኝ ይላል። ይላል እንደዛ አይልም፣ በፍጹም አይልም። ጥያቄ ካለሽ ሚዲያ ላይ እኮ አይደለም ወይም መጽሐፍቶቿን ማንበብ ወይም ቤተ ክህነት ሄዶ እዛ ውስጥ ያሉ ሊቃውንቶች አሉ፣ እነሱ መጠየቅ እኮ ይቻላል። ጥያቄ ካለ ማለት ነው። ሰው ጥያቄ ሊያነሳ ይችላል። ጥያቄ ካለሽ ወይም የቤተክርስቲያኒቷን መጽሐፍቶች ማንበብ ወይም ቤተ ክህነት ሂደሽ እዛ ብዙ ሊቃውንቶች አሉ፣ ከእነሱ አንዱ ይመደብልሻል፣ ማውራት ትችያለሽ። ሚዲያ ላይ ማውጣቱ ለምንድን ነው የተፈለገ የሚለው ነገር ጥያቄ ውስጥ ማስገባት ፈልጋለሁ። ይህን ስንል ሶፊያን እንወድሻለን፣ እናከብርሻለን። ኢሜጅ ስለሆንሽ ትልቅ ኢሜጅ ስለሆንሽ ሰዎች ስለሚሰሙሽ፣ አንቺ አቋምሽ ጽኑ ሊሆን ይችላል፣ ክርስቶስ ላይ ያለሽ ነገር ጽኑ ሊሆን ይችላል። ግን በዚህ አንቺ በምታደርጊው ነገሮች ወደኋላ የሚመለሱ ብዙ ሰዎች አሉ። ስለዚህ እሱ ላይ ማስመር አለብን ብዬ አስባለሁ። አንድ የመጽሐፍ ቅዱስ ክፍል ላንብብ እና ልጨርስ። ትችላለህ በጊዜ እንዳትገደብ ማውራት የምችለውን ያህል ትችላለህ። ቀጥል። እሺ፣ ሐዋርያው ጳውሎስ ገላትያ 6:10 ላይ እንደዚህ ይላል፣ እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ ይላል። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልና ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ ይላል። ምን ለምንድን ነው ፖይንት ያነሳሁት? ይሄን ጥቅስ ለምንድን ነው የጠቀስኩት? መልካም እናድርግ ለሰው ሁሉ ይልቁንም ደግሞ በእምነት ለሚመስሉ ሰዎች እናድርግ ይላል። እውነት ላይ በሚመጣ ጉዳይ ላይ
ለምሳሌ እኔ እታችን ሶፊያን ከሚዲያ ውጭ አላቀጥ እሷ ማታገኘው ለኔ ማላቀጥ ግን የሆነ ኦርቶዶክስ መምህር መጥቶ እዚህ ውስጥ እና ሶፊያ እዚህ ውስጥ ብትቀመጥ ቅድሚያ የምሰጠው ለሶፊያን ምንም ይሁን ምንም ለምን በእምነት አንድነን አንድ አባት ነን ያለን አንዱን ወንጌል ላይ ነው ሁለታችንም ይዘን ምንጓዙ ምንም ይሁን ምንም ለሶፊያ ነው ቅድሚያ የምሰጠው እንደ ተመለከታችሁት ነውና ዞሮ ዞሮ ሲያቀታቸው እንግዲህ ቴድሮስና ምርትነሽ ላይ መጥተዋል ሲጀመር ለምንድን ነው ቴድሮስና ምርትነሽ ለምን ይጠይቃሉ ነው ዋናው ሐሳብ ምክንያቱም እነሱ በጸናች ሃይማኖት ላይ ያሉት ሶፊያ እኮ የመጣችው ጥያቄ ስለፈጠረባት ነው ሲጀመር እኛን መጠየቅ ያለባት ስለ ኦርቶዶክስ ይያሉ ሲያወሩ ሰምቻቸው እና ትንሽ የሚያዝናና ነገር ነው ምክንያቱም እኔ አሁን ለምሳሌ ስለ ሳምሰንግ ስልክ ማውቅ ከፈለኩኝ ሄጄ ህዋዊ ወይ ሌላ አፕል ስልክ ካምፓኒ ጋር ለምሄጄ የምጠይቀው ሄጄ ሳምሰንጉን ነው እንጂ ስለ ህዋዊማ ሄጄ ሳምሰንጉን ብጠይቀው ያ ስልክ ጥሩ እንዳልሆነ ነው የሚነግረኝ ይልቁንስ ከሱ እንደገዛው ነው የሚነግረኝና ስለ ፕሮቴስት ስለ ኦርቶዶክስ ማውቅ ፈልጋ ለምን ፕሮቴስታንቶችን ትጠይቃለሽ ነው ሶፊያ ሲጀመር ምክንያቱም ማውቅ የፈለገችው ስለ ቤተክርስቲያን ነው ስለዚህ ክርስቲያኖችን በሙሉ ነው መጠየቅ ያለባት ሲጀመር ፕሮቴስታንቶችንም ስለ ቤተክርስቲያን ጠይቃ ጥሩ ነገር እንደማይነገራት ሁላችንም የምናውቀው ነው ምንም ያልተሸፈነ ነገር ነውና ይልቁን ዘማሪ ቴድሮስ ዮሴፍና ምርትነሽ ለምን ይጠይቃሉ ነው ጥያቄ ያልተፈጠረባቸው ከድሮ ጀምሮ በጣም የምንወዳቸው አገልጋዮቻችን ናቸው ስለዚህ እንደዚህ አይነት ጥያቄ ጭራሽ ሊፈጠርባቸው አይችልም ሶፊያ ግን ምን ብላ ጠይቃ ጥርጣሬ እንደተነሳባትና በፍቅረ ኢየሱስ ወይም በቢኒያም መልስ ተሰጥቷታል እስቲ እሱን እንመልከት ሶፊያ ደርሶልኝ አስተካኪ አንቺ ለተዳረሽ የሰደበሽ ኦርቶዶክሶች አይደሉ የተናገሩሽ ኦርቶዶክሶች አይደሉ እንዴ የዛሬ 10 አመት ምናምን በተለያየ ሚዲያ ላይ ፕሮቴስታንቶች አይደለም ብይ ጥምብርኩሳችሁን ሳወጣችሁ የነበረው ጥምብርኩሳችሁን ሲያወጡ የነበሩ ፕሮቴስታንቶች አይደሉ እንዴ እና ኦርቶዶክሶች እንዲብለውኝ ኦርቶዶክሶች በተዳረሽ አልተናገሩሽ ኦርቶዶክሶች በሚትናገሩ ነገር ግን መልስ ሰጥሻል እኔማው መልስ ሰጥሻለሁ ለምሳሌ ሶፊ አሁንም የተናገርሽው ነገር መጽሐፍ ቅዱሳዊ አይደለም በታላላቅ እግዚአብሔር ሰዎች ሌላ ትዳር እግዚአብሔር እንደሚሰጠኝ ተናግሯል ካልሽ እነዚህ ሰዎች ውሸታሞች ናቸው ሐሰተኞች ናቸው እግዚአብሔር ፍቺ ልጠላለው ብሏል በቃ ስላልቻልሽ አግቢ ላግባ ብሎ ነው እንጂ በታላላቅ ሰዎች እግዚአብሔር ተናግሮኛል ትዳር እንደሚሰጠኝ ብለሽ ማውራት ነውርም ነው እንደዚህ ብለው የነገሩ ሰዎች ውሸታሞች ናቸው መጽሐፍ ቅዱስን የማያውቁ ናቸው በታላላቅ አሁን ልታገቢ ስላሰብሽ በታላላቅ ሰዎች ተናገሩኝ ነው ያገባሁት ልትይ ነው ይሄ በፍጹም መጽሐፍ ቅዱስ አይደለም እና በውስጥ ነግሬሻለሁ ተይ እማታውቂውን ታሪክ አትናገሪ በነገራችን ላይ በዚያ አጋጣሚ አንድ ነገር ልንገራችሁ ዳርጋ ስላሴ በሄድን ጊዜ በዳርጋ ስላሴ የምታቁት አባይ ላይ እንግዲህ ባርዳር ላይ ካሉት ጣና ገዳማት አንዱ ዳርጋ ስላሴ ነው ዳርጋ ስላሴ ነው ይጃለው ዳርጋ ስላሴ ሄጄ ያን ቤተክርስቲያን በአንድ ወቅት ያደሱት የሶፊ ቤተሰቦች ናቸው ማለት ነውርስ አይደል እንዴ በዚህ አክል እምት እንደዚህ ቤተክርስቲያንን እንደው ለማንዳወቀ ሰው አለቀ አንቺ ምኪጋ ዳርጋ ስላሴ እሺ ዳርጋ ስላሴ ሄጃለሁ እዛ ስለዚህ በሶፊያው ነኝ ያለ መጣው ጌታን ተቀበልኩ ጌታን አልተቀበልኩበት ቦታ የለም እንትናጋ ተቀብዬ ነበር አልሽ ከዛ በኋላ ሚኪጋ መጣውልሽ ሚኪጋ መጣውና ተማርኩኝ እህቴ ቤት እንትና እኔ ኮሆነ እናንተም ቤተሰብ እኮ ታሪክ እኮ አቃለሁ አከብራችኋለሁ
ባህር ዳር ቁኛ ቤተክርስቲያን ነበር እኮ ያንቺ ቤተሰቦች ወይም ታላላቆች እንደሰማችሁት ነው። ፍቅረ ኢየሱስ እንግዲህ ቢኒያም ግልጹን ተናግሯልና ስለ መጽሐፍ ቅዱስ ዕውቀት ቅዱስ ጳውሎስ እንኳን ያለን ሁሉ ነገር ተናግሮ እኛስ ከዕውቀት ከፍለን እናውቃለን ያለውና በጣም ይብዙቻችን ችግር እንግዲህ አሁን አውቃለሁ ወደሚል ደረጃ መምጣት ነውና ሁላችንንም ቢሆን ማስተዋሉን ይስጠንላሉ። ስለዚህ ዘማሪት ምርትነሽና ቴድሮስ ዮሴፍ ከቤተክርስቲያን ምንም ያስወጣቸው ነገር የለም። በጸናች ሃይማኖት ነው ያሉት። የተፈጠረባቸውም ብዥታ የለም። ነገር ግን ሶፊያ የመጣችው ጥያቄ ስለተፈጠረባት ኦርቶዶክሳን መጠየቅ ነበርባት መለሰች። ስለዚህ ዘማሪዎቻችንን ባትነኩ መልካም ነው ብዬ አስባለሁና በመጨረሻም ያዘጋጀሁላችሁ ቪዲዮ ስለ ተሐድሶች ነውና እነ ሐዋዝ የወጡበት እንግዲህ ይሄ አያስፈልግም ብሎ ቤተክርስቲያንን ከፍለ የወጡበት ነው። ወንድማችን አንድ መልእክት አለው እኔና አጨርስ። ከባድ ማሳሰቢያ ለኦርቶዶክሳን፣ ይሄን ቪዲዮ ሙሉን ተመልከቱልኝ፣ ለ50 ሰው ሼር አድርጉልኝ። ይህ በምስሉ ላይ የምትመለከቱት ዝማሬ አንድ አዳምጣችሁ ተመለሱ። መኑ በርሶ የማይነጋለል የምትመለከቱት ዝማሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝማሬ አይደለም፣ የተሐድሶች ነው። ወደ 700 ሺህ ሰው አይቶታል። ወደ 800 ምናምን ሰው ድዊት አድርጎታል ማለት ነው። ከዛ ውስጥ አብዛኞቻችሁ ኦርቶዶክስ ናችሁ። ባለማወቅ ይህም መዝሙር ድዊት አድርጋችኋል፣ ዘምራችኋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የመዝሙር ስልት ያላት፣ እንቅስቃሴ ያላት፣ አለባበስ ያላት ትልቅ ቤተክርስቲያን ነች። ከኛ እየወሰዱ ነጠላ ለብሰው እንደዚህ በመመሳሰል በርካቶችን ሊሸውዱ መጥተዋል ማለት ነው። የራሳቸው ነገር የሌላቸው ሁሌም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የሚወስዱት። ስለዚህ እኛ ኦሪጂናሉን መዝሙር ትክክለኛውን መዝሙር ከዩቲዩብ ላይ ሰርች እያደረግን እያወረድን ያሬዳዊት ዜማን በጠበቀ መልኩ ብንዘምር ይሻላል። ስለዚህ እባካችሁ እባካችሁ አትሸወዱ። ይሄ መዝሙር የኛ አይደለም። በመጨረሻም እንግዲህ ያዘጋጀላችሁ ቪዲዮ ይህንን ይመስላል። በጣም ብዙ ነገሮችን እንደተማራችሁባቸው ተስፋ አደርጋለሁ። በተለይ ስለ ተሐድሶች ነውና ቅዱስ ዮሐንስ አፈወርቅ ይመስለኛል ካልተሳሳትኩኝ የሚናገረው አንድ ቃል አለ። ከአባቶች በጣም አብየውን አባታችን ነውና እኛ ወደ ቤተ ክርስቲያን ገብተን እንታደሳለን እንጂ ቤተ ክርስቲያንን አናድሳትም ሲል ተናግሯልና እውነት ነው። ብዙዎቻችን የመንፈስ ችግር ሲገጥመን ወደ ቤተ ክርስቲያን ገብተን እንታደሳለን። ነገር ግን ቤተ ክርስቲያንን ደግሞ የመለወጥ አቅምም የለንም መብቱም የለንም። ምክንያቱም እሷ በሐዋርያት መሰረት በክርስቶስ ኢየሱስ ደግሞ የተመሰረተች ነችና ምንም የሚጎላት ነገር አይደለችም። ስንዱ እመቤት የተባለች ቤተክርስቲያናችን ነውና ይልቁንስ እኛ ቀርበን የግድ ስርዓቶቿን ማወቅ፣ ዶግማ ቀኖናዋን በሙሉ መማር መቻል አለብን ብዬ አስባለሁና ነገር ግን አንዳንዶቻችን የሚፈጥርብን ጥያቄ አለ። ምን ችግር አለው የፕሮቴስታንቶችን ወይ የተሐድሶ መዝሙሮችን ብናዳምጥ የሚለውና ያው ሁላችንም እንግዲህ እንደ ውሏችን ነው አይደለ ጸባያችን ሊሆን የሚችለው። ከመልካም ጓደኛ ጋር የሆነ መልካም ይሆናል፣ ከክፉ ጓደኛ ጋር የሆነ ደግሞ ክፉ ይሆናል የሚል አስተሳሰብ አለኝ። ሁላችንም እንደወላችን ነው ልንወል የምንችለውና የፕሮቴስታንቶችን ብንዘምር ነገ ወዴት ሊወስደን ይችላል፣ ተሐድሶችን ብንዘምር ነገ ወዴት ሊወስደን ይችላል የሚለውን ነው ማሰብ ያለብንና ይልቁንስ ምንም ባልጎደላት በዚህ ቅዱስ ቤተክርስቲያን ውስጥ ሁላችንም ብንመላለስ መልካም ነው ብዬ አስባለሁና የዮሐንስ ራእይ ላይም እንደተመለከትነው ነው በእምነት ጽና የህይወት አክሊልንም እሰጥሃለሁ ብሏልና ጌታችን በዚህ መሰረት ላይ ሁላችንንም ያጽናል። ሁላችሁም እንግዲህ የቴሌግራም ግሩፕ እንደከፈትን አላያችሁም? ቴሌግራም ላይ የገባችሁ ጆይን በማድረግ ሁሌ የማህበራዊ ቪዲዮዎችን መልቀቅ ትችላላችሁ። እዚህ ላይ እያነሳን የምንማማርባችኋለን። ለዚህ ቲዩብ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ ሁሌ የምለቃቸው ቪዲዮዎች ማግኘት ትችላላችሁ። ቀጣይ እናንተ ያስተምራል ብዬ ባሰብኳቸው ቪዲዮዎች እስከምንገናኝ ድረስ ቸርንኳ ገብርኤል ሲያበስርሽ በፍጹም ሰላምታ